يلك يني مستاني مياسن كاغينش انت قلت ايو يني المرجع ما تاوكي ولاش يانجي مستاني باي ذا وي باغبرنا لا يتسمارتو ناكسينوچ اللي تاياچو عندك مرشين تدو حالا زيوكو تكن كووتشن بمچانا نالبال انفورميشن بمشات بوزو گزم يكينيبت انيا اندلامي بورا گبرنا نو دو حالا مملس يادرگو مانو 7% گبري بالبت اگرگو متاوقياچن کو راو باندو يهونه بوتا بهونه گيزي مراباچن زاري ليل ياسقوچن يگبالاو لاشماگگن گنا يگبال بولو ممر لاي مرچاونا سلطانو يالو بانچيچ إنه هي بيزنس كولوم أقواراج ميليرر من أدرك الدنيا أقواراج أقواراج تمان يوم بيت مسكنا ما تسنورا ገንዘብና በተራዋረቀት መካከለ ያለው ልዩነት እንኳን ልታውቀው እኮ አይመስልኝ ለነገሩ የተወረሰና የተሰራበት ገንዘብ ለየቅል ነው አይደል እሱ አባተባበት አባቶ ሲለፉ ማየት አይቀርል አባቷማ የሆነ ግብ ሰርተዋል ሙትሙት እንዴ ያለ ምክንያት ማን ተጅላት ወድቅ ኒኮ ሚገርመኝ እዚች ሀገር የ3000 ዘመን ድህነት በሱ 5 ሚሊዮን ብር ይቀርፍ ይመስል ስለብር ባነሳውለት ቁጥር ሀገር ገልመኔ ምናም ትለኛለች ግን አሁን የምጨርሻው ንሳኔ መወሰን እንዳለብኝ ሰማኝ ታዲያ እሱንማ ወጦች ወጦች ማሰብ የምጨርሻው እርምጃ እሱ ነው መሆን ያለበት ጠንካራ ከቢ ስራ አልገባሽም በካባር ባለጋራጆቹ ምን ነው መዘባርቁ ከጋራጆቹ የጸጉር ቤት ገባል ኦ አው ይቅርታ እሱ ነው አረፈ ምንድነው ምን ከበይ ምን ሞባይል የጠራ መሰለ እንዴ እኛ ይጦ ወይኔ ጦም ተከለለች እና ምን አባሽ ቤቷ መጣሽ ባንጂ ቤትሽ መጣችብሽ አይልሽ እንደሱ አይደል አዳም ትከሽ አትመጥኝኝ አንቺ አሮጊት ነሽ አሮጊት አጥኛ መንጃ ፍቃዳለሁ ይሰሩ የትም ቦታ ተቀጥሬ መስራት ይችላል የትም ቦታ ዛሬ ማይና እንጂ ለይልና ዛሬ ይለይልና ማረጉኝ ነው ባክ ሰራንቺ እስቲ ቻሮጊት ሳይ ማከበይ ከበይ በእናትሽ ቻሮጊ ቺና ኦ ከበይ ምን አርጋለሁ
كبي أتكل درايج إسك زارس لأنت بل الناس روج تشارو جيت ماكينا لأنت أتونم عن فلك أتمر إس أنا مر على سكو جراجي كله سوشيبر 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 كله بدرنوش تسفي بنات أو سنتنا قرونا لأنت ماكينا تفعل عشان تنقل نجعلنا أنت نس نانيت نانيت أنتك أنتك ميت باترول بترجع فيشان باترول باترول بترجع فيشان Thank you.
ማታ በጊዜ ወደ ቤት ለሱ ነው የሚያስመሸኝ ነው እንዴ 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 በእኔ ሐሳብ ባላ አይደል እኔ ምን መሳራ በድብቅ የሚሸጡ ሰዎችን በቀላሉ ማግኘት እንችላለን እንግዛም እንደምናችን እንገዛለን አርቲፊሻል መሳራ ምን እንጠቀማለን ይሄ ከልጆች የልጆች መጫወቻ አለ አይደል አርቲፊሻል ሽጉጡን ተውና ያሉ መሳራዎች በቂዎች ጥሩ ይክል እንጥል አተ ይሄን አፈር የሆነ ልጅ በቀላሉ ወደ ባንክ እንሄዳለን ከባንክ ጥሩ አብታም አብታም ከሆነ ባንክ ታዲያ ባንክ ሆኖ ደሃ አለ እንዴ እሺ ታሰፈን አቢሲናና ወጋገን ጎን ጎን ናቸው እንደ ቸርቻሮስት ጎን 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 ለፊት ንግድ ባንክ አለ ማዶ ባንክ ሌላ ሌላ ባንክ እናት ባንክ አክሲዮን አክሲዮን የዘረፈማል ሌላ የረሳችሁት ባንክ ጠቁመና አየ እንደዚህ ጥሩ አስተውሰ ደም ባንክ የኢን ባንክ እነሱ ባንክ ናቸው ለካ አንተ በግስ ያላገጠነው እናንተ እንደምታስቡ ባንክ መዝረፍ ቀላል አይደለም እንደስም ሲገነፍል ራሱን ነው የሚያበላሽ እሳቱንም ያጠፋዋል ትሰማኛል ባንክ ዘርፈስ ተወጣ በጭብጨባ አይሸኙ ወይ አይኔ ለይቶ በስቶ ይጥላል ወይ ግሪሽን ያሳጥርልሻል መጨረሻ ጦሱ ለኔ ሄ ያልጫቁ እዚህ ሞተ እኮ ከበይ ፋሲል ግን ቆይ ነህ ታረለም ላንተ ክፉ ነገር አስባለሁ ካሁን አይመስልም ነበር ቆይ ያለኔ መዝረፋችሁ አዎ አንቺንም ለምናችሁ ፋሲል ይኸውልህ አንተ ፋሲል ታስፈልገናለህ አንቺ አውጪ ብላው እሱ ምን ምን ልብስ ለብሶ ቀኑ ምግባው እንዴ አንተ አትጭን አልሳ ከሱ ላይ እጭን አልሳ አት ያሳ ይሁን ይፈጣው እንዴ መጣው ከቤት መጣው እኔ ምለው እዚህ አካባቢ መሬት ልገዛ አሳባላት እንዴ ካለች አንተ ምን አለብህ ባልተበየው ነው ሱም እዚህ ማትባስ ልጅ ያናገር ነው አሁን በእናት በቀፍን ተሆነ ፍራችን እናጠናክር እሺ ወሰሽ ሲኛ ሰፈራለው አዋሽ ባንክ ታችኛው እሱ ሁለት ጥበቆች ጠበንጃ ታጥቀው ፍለፊት ቆማሉ ሁለት ጥበቃ ስለዚህ እንደው ከበይ ለምንኛ ባንክ ምን አረጋል ሹና አባትም ሄደን ለሊት ላይ ገብተን ማናፈናቸው ለምን ለመሰለሽ ይሶ አራጣ ብር ይወሰዱ ይሶ ግፋን ለምስሉ እሱ እንዳማራጭ ይጽፋል መንግስትም ይደግፈናል አላ ለቃ እሱ እንዳማራጭ እንይዘዋለን ያሹ ዛሬ ስረቀርጋየች ብትስም ምን ትሆን ነበር? ተገበገብ ወይ አባ ታስኩጂ በእኔ ማናት? አባ ትባላለች። ስለሰፈሩ አዲስ ናት። እታች ያለውን ትልቁን ቤታው እሱ ቤት ተሸጦ 2.5 ሚሊዮን ባባባባባባባባ አታ 2.5 ሚሊዮን ይሁ ያንደ አገር እዝማ ቆጥረን ማጨርሰው አብታም ነገባችሁ ማለት ነው። ያለት ብርሌሩ ዘፍ ይላል ይሄን አይነቷ ደግሞ ተደብድባል ይመጣለች አቢ እንደዛ ለቀላል አልፈልግም ስራአት ባክ ባሏ ነው ብርሌው ደቀው በእግር መሄዷን አይተን የመጨረሻ አብታም እኮ ነች ታደላሉት ደላኖሱ አንተን ነገር በምን አወቀ ስራ እንዲያስቀጥረኝ መስራ ቤቱን መላለስ ነበር አይነ ወይ ደስ አላለውም መሰለኝ ይሄው እስከዛሬ በቀጠሮ ያመላለሰኝ ነገ ግን የመጨረሻ ቀጠሯል ካልሆነ ራስዎን ነው መጥ ማለትሽ ነው ሐሳቤን ቀይሬ ሐሳቤን ቀይሬ ያለው ከበይ ደጋረክሽ ከበይ ሰርቶ መብላት ነው የሚሻለው ያው አንተ መኪና ብታስቸግረን እንኳን ተቀጥረ መስራት ትችላለህ መንጃ ፍቃድ አለ ያው ማራተኛ መንጃ ፍቃድ ከበይንም ቢሆን እንደምንም ብዬ አረብ ሀገር መላክ አቅተኝ ከበይ እየሰማሽው የናትሽ ልጅ ነው የናትሽ ልጅ ነው አጣምሮን አሰራ አረብ ሀገር ሄዳ ከበይ የአረብ ፈረስ አጥባለሁ በፈረስ ኮቴ ደረሷ ብትመጣ ሞተሽ ማለት ነው የግመል እንዴ ማለት ነው አረብ ሀገር የገባ ሁሉ ፈረሳት ግመል ግመል ማለት ብቻ አይደለም እንጂ ካሰራው ጋር ብትጣላና በእሷ ደምፍላት አሰራው ብትገላት እሷን ነገ ተቋርጣ መጣች ማለት አይደለም እታለች እንዴ በክት አሰራው ይሰማሽ ነው እሷን ኪድናፕ አርጋን ባሏ ብር እንዲያመጣ እንደራደረዋለን ኪድናማ ነው እሷን አግታን ይዛን ባሏ ብር እንዲያመጣ እንደራደረዋለን
كبير أهون زيرش يولدنا تبع مسمين جدا أهون زيرش كبير فاسيت ما إلي هذا درونس كان تجا كبير مش يكال ديشم بيون إنكو أنت كأي ميشل سوم بتكبر زي بيتها سيال أنت كمر شلون أنت زي مثل هذا من تبع ماري هذا كالونك بوليس أصل فين زي بيت مثل أوكسترا موسيقى لا يجب أنت رمو بولي زي سمت أنت وندمين تواباري لنا برك على نسات الله يفلق يون تايزن انقبات على ننج أبا بس تتافن زم بيا لي كيف حاسي نيقنا على سازنة تهاد اللو كالشلو تا شلو تا سيانسا يسرائي لنجم كالايف لايف دبابا نقوان كاكم واندونو حاسي لنا سوكو ما توش برمانة أسر برمج لنيا رمو أسر ما توش برمو بنا منتنو نسونيا منتنو حاسي سقاتي قبت وينيا سقاتي قبت وينيا እኛ በላውን ተላለች እኛ ምን ተጣው ተጣለች ተጣለች ከዛ በኋላ ሶዩ በክብር ብሩን ሲያሰረክብን እኛ በክብር እንመለሳለን ይሄ ነገር ታራሳት ፈጅብና ታራሳት በቃ ከዛ ከተራ ተራ በተራ በፖሊስ ታስለቅመናለች ወን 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 ነው እንጂ አንተ ወን ነብስ ወን ነው ወን ነው ሳፊው ይታምዩን አንተ ልትፋፈረታ ግዴታ ነው ማስረጃ ተጠይቄ ነበር ፈተናውን ወርቀህ ለቀጠሮ ስለማርችልት ምን ተፈተንኩኝ ቀጠሮ ብቻ እኮ ነው የተሰጠኝ አሁን ፈተንኩ አንኳኳ ይዱ ሳትባል ዘውለ ገባ انت جوري سلام اري سرقش ادا يماننم ابد يلقاقاتو تي ياتراچو تاسكبم منا اطفو اتو تادل سرا كونو يتيهكوت يميغولن يتمرت ماسرچا نبر اسونا مولتشالو وتيتين بطرو نيتا نو يتمرركوت راسين نو ماستدادرو ولاجي لني ارباكوت ناتو تادل ማንም ወላጅ አድባ ማሳደገ መሰለ አብን አጣቆ ረጅም መንገድ ይድን እንደመስላት ነው ዲ በቃ ሻውን ከታ ይዲያ ማለት ነው ካፈናልችኩ ሰማ አንተ ሰውይ ሴትየዋን ቀድመ ልትሞት አስባለን እንዴት ምን ስልክ ይያወሩ መኪና መንዳቱ ባደገኛ ነው ጉረኛ አንተ ደግሞ ብታስብ ሊኖር ስልኩን ተዘጋው ነበር አረ ይሄው Hello. Hello. መኪና ራቆንካ? ምን አለ እንደምታስብልኝ አስመስክራል። አደ እንደ ምን ሆተ ይዞታድይ? የቁርጥ ቀን ወንድም መሆነንም አለማረጋጋት ሰዓታት ይቀሩኛል። ለሞሩ ሰዓት ምን ታረጋ አሰብከው? ከምሽቱ 2 ሰዓት እስከ 4 ሰዓት ነው።
سلكين بتتنقق تطبقاله باك طور واناو نغير اسو አሁን ወደ ቤት እየገባ ነው? ወደ ሮዚ ጋር እየገባ ነው አንድ ሁለት ልበል ብዬ። አይ የማን አንድ ሁለት 3 4 አርግበት ለድፍረት ጥሩ ነው። አ? ባለ ጊዜ ይቅናን እንግዲህ ቸሮሪ ያሰማል። አሚን አሚን አሚን። ما يتفلكل ما زارين بسلام نمنا استناكلا تلالاچو اشكر شمكلاچ انيا مننارك ያለውን ነገር ልፈታላት ፈልኩ።
አንተ አልመጣችም እንዴ? አይ እስካሁን አልመጣም ጋሽ። ታዲያ ማን ነው የባኞ ቤት ነው ከፈተው? አይ እኔ እንጃ። ቀን ግን ውሃ ሄዳ ነበረ። ምናልባት ካውን ያመሸችው? የማምሸት ነው የምታወራው? ባለቤት ታግታለች። ትሰማኛለህ? ባፋታኝ አላወቀ ነው ብዙ ብር ነው። በጣም በድዋ ጨምራ ብዙ ብር ነው። አላወቀ ብዙ ብር። ትሰማኛለህ? 100 ሺህ ብር ካላመጣ እዚ ሄሎ 155 ሺህ ብር 155 ሺህ አምስቷ መደራደር አመስከባ በማል 150 ሺህ ብር ወይ ትሰማኛለህ? 200 ሺህ ብር ካላመጣ ሚስተር የማግኔት ልብ ቀሻት ሆኖ ይቀራል። ምንድን ነው የምትቀልዱት? ቀልድ ሰሚኛልሽ? ለባለቤትሽ ቀልድ አለመሆኑ ራስሽ ባንደበትሽ ነገር። ሄሎ ሄሎ ታዲ ምንድነው ነገሩ? የት ነው ያለሽው አቢ? የታያቆስ ታቸው እናገላግለኝ። ሄሎ ሰማናለ? ይው ገንዘቡን ስታመጣ አትከተለ ማዘ መጥቶ ምንድነው? ሄሎ ገንዘቡን አዘጋጅና ነገ እንደውላለን። ለፖሊስ ብትናገር ግን ችግር ይደርስባታል። ሄሎ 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 አውራ ተቀይ ልጅ አለች። አውራ ተቀይ ልጅ ምን እሱን አላቅም። ስቃይ ቻት አላቅም። እንካ ስቃ ከሆነ ሲ ሄሎ አውራሷ ባለቤት አበባ ነች። ባካቹ ባለቤቴን አፈነውብኛል። ታደለ ባላለው ባለቤቷ ነኝ። ካስተ ደቃ በፊት ሄሎ ደሱ በፍጥነት ነው ቤት ባስጨቆይ ነው። በፍጥነት Thank you.
ايه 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 ده بابا نو ساري لغلغلات مساري لا طرق يسقبالو بيتو يلهجو ساعتين تمركتو بزي ساعت انكون وچ مامشت بيتا تقرات كرات كابو ودياوم سلك يجوهو عند غورمسا حلو ايلني مسار غورمسا انت فرانو انا ايدلم باك 200 شي مر كالا متا مستنا تاغنيا تمني وصل دمو لبوليس ندات ناغر ما من يلا سرورني انا غن لانتا كمدي ولي بفيت لبوليس نيت قومت لاني كمان ما كربا فيك لبوليس من ناقرو من أسفلك لم لاني أنقركني شي تسألين عندني أنتم بتمتاكز وتشون ما تفطر نيد مو لبوليس أسوقت ما وش أنا ما بيأسي أساتو لين سوان قم بارو عند فتو يصور على له أني ميهم له هبت كجار ركويين ودسو نقرو كزي ألف مدسو فانيو تشو جماريوچ موناچو كانيغا كراچو ترتچالو شي جماريوچ يونا سو قطراچو ليون يچلان ما ني قطراچو يچلان انت راس ده سارين نقتال ويش بنكف لبن متاوري لماذا لا يمكنك ان تكون لديك ان تكون لديك ان تكون لديك ان እንኳን ለተኩስ ግን አላቀባበልኩት ግን ገላታ ደሳለኝ ምን ያስደነግጣል እንዴ እሷልን ገላል ነበር እንዴ ሰሞኑን ስንመካከረ የነበረው አረ ደሳለኝ አንዴ ተረጋጋ ተው ተረጋጋ ምናምን ተው ግዴ ስለሰጠው አይደለም እንዴ ከጫታው ጭል ታረገኝ ሞከርከው ለማንኛውም ليه مفلقو غنزبين لساتين تشلال ني متو يرغاغط تشيبو قال لك ابرك قال ترغاغط ما تشيل يرغاغط له تسالني امنني كو بقربو بوليسوچ گدايوچو ان كنريسو ياسجودال اني هم 80 اون 40 80 20 منام تاو بامس قنات وسط 500 شيبر تامطال تسالني 500 شيبر غنزبي انت جاي قويبت ولاد كيف يوم طلب الجمر شالا قالبل ابورچ درونو سانچا بسلشو انچو كوندلاتكو يباسچنش باراج باراجو تكلس مغبنت يبلالاتا هاغنت عندي زروت براتا تقناغرم لمن اندزي انار كما زر بيتي انت كفتاف يونه لج قال لك انا افتام لج بيو ما تغلاس نو من قما مورا نو انجي انتي بزال نو شنو فيشترا ناتشو اشتي انا قالش يا مالت نو شنو غداي يجيب طلا ما منو ميبلوت كان كو ايزي هاجر فيشترا يرالو دي ودش نو ما تش على يش ما تكل ترى طوات ازي مولو ماكينه يغبال ماتا اندو بادون يملسال طوات يغبال ماتا اندو بادون يملسال ታሬ ነው ልዩ ራፍየል ነው በልበል የፈለገ ነገር ቢሆን ከዶሮ ማነቂያ ያበል ዶሮ ማነቂያ ሄዳይታ ህፃኑ ወጣቱ ሽማግሌ ቦታ በጣም ቆን ቆሞ ነው የሚበረው ከቢያ ትክል ተራ የሚተረማ መስሆነስ ባላየሽ አልመጣ በስቲና ዶሮ ማነቂያ ሄድና ያው ዶሮ ማነቂያ ቲማቲም ነው ቆርጦ አድራመ የመጣ ምንም ነገር አረ በእናታችሁ እናንተ እዚህ ስትነታረኩ ልጅቷ በራሙት ተሙታ ተሙታ ገና ለገና ገንዘብ አገኛለሁ ብለሽ የሰሶል ገይ ነው እንደዚህ እናርክ ካሉን እታች ካለው ህንጻ ላይ የፈረንጅ ምግብ ይገዛለት ዘይትኩ ቫቱ ራሱ ሁለት ጥቅ ይገዛ እናትሙት አተ ለምን
ትሞታለች። እኛ የበላን በልታ ታድራለች እንጂ አትሞትም እሷ። ምንድን ነው ፋሲል ድምጽ የምሰማው? እንዴ ነውር አይደለም እንዴ? ድምጽ አናት ቀንሰም እንዴ? ምን ድምጽ ነው? እንዴ አረ ድምጽ እየሰማው ነው። ድምጽ ሲንቀንሽ በሏት እንዴ? ምንድን ነው እንዴ አይነት ጩኸት? ደግሞ ሁለት ናቸው እንዴ? ወይ ጉድ! ዳላከማ ታዲያ ማን እንደዚህ ሁኛለ? ድምጽ አንተ ቀንስልኝ ብቻ እኔ መተኛ ታቃተኝ። ሳይራሳ ጉዳይ ቀንስ ታዲያ ነው። እሺ እሺ ነውር አይደለም እንዴ? እሺ ወይ ጉድ በሏ ንገሯ ካቅማ በላይ ከሆነ ድምጿን ትቀንስ። እሺ እሺ ማዘር። ደስታዬን ካዜ ነጋ አደባልቆብኝ ግራ አጋብቶኝ ሄደ። ታዲያ ምን ግራ የሚያጋባ ነገር አለው ታዲያ? እንደውም አልጋ ባልጋ ሆነልህ እንጂ የደሳለኝም ቢሆን ቀላል ነው። እኔ ረጋ እንዲል አደርጋለሁ። አይመስለኝም ነው ዘው በዛሬው ሁኔታ እንኳን ላንቺ ለማንም የሚመለስ አይመስለኝም። እንዴ አንቺ አውሬ እኮ ነው የሆነብኝ። ታዲያ ሮዛ አውሬ ለመግራት ምን ያንሳታል አሉ? ግዴለህም አልኩ ታዲያ ገና ጉንጩን እየደባበስኩ ስቅለሰለሰበት እንደ ሳሎን ውሻ ነው ጭራውን እየቆላ ፊቴ መጥቶ የሚንበረከከው። ከሆነ በምን እድል ሮዚ? ግዴለህም ከሰው እንዲሰማ ባበጀልኝ ታደለ እርሱና አንድ እየመጠብቀው ከቀጠሩ ስንሳለ ደውላለሁ ካሉት ስንሳለ ነው አልደውሉልኝም እኮ። እውነት ቦታው አውቆታል ግን? አዎ መልካም እሱ ነው የምጠብቀው። እሺ ግን ምንም አይነት ጥያቄ አልቀበልም። ምንም አይነት ጥያቄ አልቀበልም። ባልኮት ቦታ ላይ ይምጡ ብቻ ብቻውት መሆኑን ግግጠኛ ሆኑልኝ። ዛሬ ደግሞ ደንበኛ ማፊያ መስሏል። ምንድን ነው የሚሉት? ገዛውን ይዘህ ጠዋት ና ምናምን ይላል። እና ምን አሰብክ? መተኛት። እነሱ የጀመሩትን ወንጀል እስኪያጠናቅቁ ጊዜውን እየገፉ ማሸ ነገሩ ደሳኔን ከለበላሽ ነው።
ለሪ ደሳለኝ ነበር አይደል እንደዛ ሲያቃጅ ያደረ ቃጅውን በረም ነው መላ አድርሽ አፍታ ምን ከበረልሽ ይሄን ያህል ካስጨነቀ ለምን ዛሬ ቢሮው አልሄድለት በፈጠረሽ ድምጹ መስማት ዝም ብርሽ እንደምትጨማምር እና ሰዓትህን አይተኸዋል? ስለም አንቺ ዩ አንገት ላይ ተጠልቆ ለመዳል አይደለም። ይማ ነገርኩ እንዲያውም 5 ደቂቃ አልፏል። እሺ ይሄ ነገር የሩጫ ሰዓት ነው አይደል? ደቂቃ ነው ሴኮንድ። ይሁንልሽ። እኔ ብሎ አብታም ለሚያገኙኛ ደሃ መጎረት አለብኝ። ይቅርታ እኔ ደሃ አይደለም። እጅና እግር ያለኝ ደሃ ስትለኝ የሰደብከኝ ያህል መስሎ ይሰማኛል። እኔ ባለ መኪናው ዳ ተብዬ አንቺ ፓርክ ሰራተኛው ዳ ካልተባልሽ ምን ልትባይ ኑሯል? እቺ መኪና ሆና ነው ደሞ እኮ መኪና የነዳ ሁሉ ሀብታም አይደለም ሰርቀውስ ቢሆን እቺ ባጣቂ ነው አራተኛ መንጃ ፍቃድልሽ ሆኝ እልልሽ ከትንሽ ደቂቃ በኋላ ይኸው ስሚ ያገውን ይወት አሰልፌ በቼክ ፈርምልሻለሁ የሰው ልክ ማጣቂ እቺ የሆነች ቀልበቢስ እንግዳ መጥቷል ልቁ ይክቡ እደደደ ሮዛ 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 የኔ ማዛ እንደኔኔ ሞዛዛ አንቺ እንደዚህ ሆነ ችሎት ለመግባት አስበሽ ከሆነ ዳኛውን ታስፈጫለሽ ወጭ ወጭ እንደ ነገር ያለው ከሳሽ ቢኖር ክሱን ባንሳው አይቀርም ደሞ በከሰስ በከሰስ ካላንተ ችሎት ቆማለሁ እንዴ? አቤት አንቺን ማን ይረታል? ታዲያ ምን ይቅርታለሽ? የውል ስምምነት ምናምን? አረ ባካጣጣርፈኝ የሚጠጣ ምንም እንኳን አጣቀም። ኦ የኔ ነገር ከማከፋፊያው ነው የመጣሽው ይሄ እኮ ነው። ሄሎ እኔ አለ። እሺ ከ ተነው ለካ ነገር የጠፋው እንዴ? ስሚ አንቺ እኮ ለየት ያልሽ ነሽ። ሆነት እንደውም ዛሬ እኮ አንቺ ጋር መጥቻ መሻለሁ ብዬ ነበር። አሁን ስመጣ ነው እንደዚህ የምትል? ኧረ ናፍቀሽኛል። ማታ ደግሞ ስልክ ላይ ብደውል ስልክ ዝግ ነበር። ከሚስት ጋር ነበርኩ ወይስ ከሌላ ሰው ጋር? አይ ኧረ ቤቴ ነበርኩ። ብቻ በሆነ ነገር ተበሳጭቼ ስለነበር ስልኬን ዘግቼዋለሁ። ከታዴ ጋር ነው የሚገርም ነገር ነው። ምንድነው በአንድ ጊዜ እንደዚህ ያደረጋችሁ? እንደዛ ጅና ጓንት የነበራችሁ ሰዎች በአንድ ጊዜ እንደዚህ መሆን ጥሩ ነው? ጓንት ሆኜለት ጠባሳውን ሸፈኝለት ነበር። ጠባሳው የሻራ ሲመስለው ጓንቱን አውጥቶ ሊጥለኝ ፈለገ።
ባንተ ላይ በፍጹም እንደዛ አያደርግም። ተተተ እሱ ማመን አይቻልም ተይናት። እኔ ዋስዋለሁ። ኧረ እባክሽ ዳይ ከተሻል ሰውየው የሚጨበጥ አይደለም። እንሱስ ልክ ነው። አብደ መጠርጠራ አይከፋ። ግድስ ዲሳ ባንድ ላይ በአብረን በልተን አብረን ጠጥተን አብረን ቆይ ገንዘቡስ ቢሆን ያው እሱ ጋርም ቢሆን አንተ ጋርም ነው ማለት አይደለም? ይሄ ሰውዬ ቀለበት ውስጥ እየከተተሽ ሆናል። ማ? አንቺ? እኔ ሮዛ? እንዴ ነው ሸርተት ሸርተት ማለት ጀመርሽ? እኔማ በእንደዚህ አልጠረጠሩ። ድሮም አንተ ነው እንጂ እኔ እሱን ታውቃለህ። ታዲያ ገንዘቡን ቶሎ ተቀበልና ሁለቴን እኮ ነው የሰውዬ ከኋላ ካደረኛንም ከመግደል አይመለስም እኮ። ገና ለገና በዚህ ገንዘብ ጦስ አንድ ነገር ቢያደርግ ወይ በዱርዬ ቢያስደበድብህ ዳው ለኔም ነው የሚተርፈው ብዬ ነው እንጂ እኔ እሱን ታውቃለህ። ዱርዬ የሰማሽ ነገር አለ? ያው ገንዘብ የገባበት ነገር እንደዚህ አይነት ነገር አያጣውም ብዬ ነው። ዱርዬ ጎሽ በቃ አንቺ አንደኛ ምስክር ትሆኛለሽ። የምን ምስክር? እንደ ዱርዬ ይኸውልሽ፣ ስሚ እንዴ ሰክሮ አንቺ ጋር መጥቶ ከለፈለፈማ ሆድ ያባውን ብቅላ ወጣው ማለት ነው። ሮዛ ይኸውልሽ፣ ነገ አንድ ሰከንድ ቢያሳልፍ እደግመዋለሁ፣ አንድ ሰከንድ ውርድ ከራሴ ብሏል በይልኝ። አይነሽን ግለጭ እንጂ ሮዛ። እውነትህን ነው። ልክ ነው። በዚህ ዘመን ማን ይታመናል? ስሚ፣ ወንጀለኛ መቅጫ ህጋችን ያው ስለ ዱርዬ ይኸውልሽ፣ አረቆ አስጠፈንጓለሁ። አይደለም የሰው ልጅ ክፋት የቁርጥ ቀን ሲመጣ ጋርዱ ሊያርደኝ ፈልግ አይደል? ሰይጣን ሰው ሆነ። እንዴት እንዳደረገው እኮ ብታይ እኮ ይገርማል። እንዴ አውሬ እኮ ነው ያደረገው። እሺ ያው ምን ተሻለ? ያሽ እንዴ ከታመጣ ትክልተራ ስገባ የመሰናበቻ ስጦታ ነው መሰለኝ የተቀባበሉ አዳሜ አሸክሙ ላኩኛ ትክልት ባትክልት ሰው ባመጣ አልመጣም። ከቤ እንዴት እኔ ምን አውቃለሁ? ከቤ ባልበላ አንጀቴ ፀሐይ ላይ ሲንቀቀው ይሄን የመጣሁት ስለኛል። ሰውዬው ከፖሊስ ጋር ግንኙነት ሳይጀምር አይቀርም። እና ምን ይሻላል? እየደወልን ማስፈራራት ለምን አማራጭ አለ? አንደገብ አረ እናቱ እሱን የምሰራ ሀብታም ለዚህ ብር ያካብዳል ይመስለኛል። ብሩ ሲያንስ ንቆን እና ይጨምርልኝ ነው። እንደውም ይንቀናል ብዬ ነው እንጂ ብንቀንስለት ደስ ይለኝ ነበር። አንዴ ገብተንበት ነው ብዬ ነው እንጂ ይቀጣል። ዮ ሚስቱን ቀጥቅጬ ቀጥቅጬ ፎቶ አንስቼ በሞባይል እልክላታለሁ። እሱ ጠርጥሯል እንዴ? እባክህ ዝም ብላ ነው። ሁልጊዜ እኔ ፋሲል ጋር ስመጣ አትወድም። አውሬ ነው የምመስላት። ዘንድሮ ምን አባህ ነው ያልከው? ከቤ ዘንድሮ ሰው አልተቻለም ነው አልኩሽ። ለምንድን ነው ፀሐይ አበቃኝም እንዴ? ከቤ ምንድን ነው እንዴ? ባለቤት ከቀጠሮ ቦታ ሊመጣ አልቻለም። ሊሆን አይችልም። እናንተ ራሳችሁ እዚሁ ልታቆዩ ይፈልጋችሁናል እንዴ? እሱ እንደዚህ ያደርግ? ምን አባሽ ታደርግልናለሽ? እንቁላል ጥያለሽ ወይ ወይ ልታነብብሻል? አንቺ አሩሽ ምን እንዴ? አትፍረጭባት። ሆዳም ስለሆነች ቀልዶ ሁሉ ምግብ ነክ ነው። አንቺ ምን አባሽ ተገላገል ወይ
በረብ ፋሲ ፋሲ ሄሎ ሃሎ ደሴ እንደምን አለ አሎ አሎ ባክሽ ጦርነቱን ለመጀመር ሰነድ ሳገላብጥ ነው ደውልሽ አረ ጥላት ነኝ ያለው ደሞ ምን ጦር መማዘዝ አመጣ እኔ ምለው ነገርሽው አዎ ባልከው ጊዜ ገንዘቡን ለማስረከብ ተስማምቷል አንተ ሻርካ አባረርከኝ እንጂ እኮ ነኝማ ምን ላርግ ብለሽ ነው ሮዚ ጊዜው ቆም ተማመኑበት አልሆነም ምንስ ቢሆን አንተ ብቻ ለማንኛውም ሁለታችሁም ያስማማሁበትን ተከፍላላችሁ እሱ ግድ የለም ይወልሽ ገንዘቡን ግን ካሽ ብቻ አርግ በይ ሌላ ነገር አልቀበልም እሱ ችግር የለበትም ባልከው ሁሉ ይስማማል አሁን ራሱ ደውሎ ሲጨቀጭቀኝ ነበር ሰነዱን ቤት አቆየውና እኔ እመጣለሁ አንተና እሱ ደግሞ ገንዘቡን የምትቀባበሉበት ቦታ ትገናኛላችሁ ልክ ገንዘቡን ስትቀበል ስልክ ትደውልና ሰነዱን እንዲሰጡኝ ታደርጋለህ ማለት ነው አይ ሮዚ መቼም ቅንብርሽ ጥሩ ነው እነተም ወራታ ይገባሻል ሮዛ ለማየው የገንዘብ ችግር የለባትም እሺ እኔ ስቀልድብህ ነው ሰው ነው የሚበልጥብኝ ወይዘሮ ሮዛ ነገሩ ሳይገባሽ ለምን ወቀሳት አበዣለሽ እንዴ ደስ የቤት ጅብ ተለቀቀ እንዴ እንደጋገሪ ላይ ቅሬታ አለ የለም ነገ እንገላገልና አንደኛው ነው መስከሻለው ደወለች ደወሉ ሄሎ ታዲ ቆይ ለምንድነው ግን ገንዘቡን ማትሰጣቸው እስከ መሞት ነው እንደምትጠብቀው ውይ ውይ አበብዬ ጣላትሽ አረ ጣላትሽ ይሄና አክል ገንዘብ በጥሬ ገንዘብ ነው ጋር እንደማይኖር ታውቂያለሽ ታዲ ለዚህ ምን በቃ አበብዬ ጧት የትቦታ ይቅጥሩኝ መጥቼ እሰጣቸዋለሁ ሄሎ ሰማኛለ አይደለም መቅረት ነገ ብታረፍ እኔ ምስት ምጣፍጠው ደስ ይለኝ ደስ መቼ ማሰሙ መቼ አንተ ግን ታውቀኛለህ ማለት ነው? በረምብ ነው? ቆይ ለምን መከራከርልሽ መስልሽ? ከዚህ ከተቀበሉን በኋላ የሆነ ገጠር ከተማ ውስጥ መግባት ከዛ በኋላ እዛ ከተማ ውስጥ ወጥሮ ስራ መስራት መጎበዝ ሁሉንም አዲስ አበባ ለተወለደበት አትሆን እናረጋለን ለፋሲሊ ዴስ ቤትን ከፍትለታል ላንቺ ጸጉር ቤት ሁሉን ያሟላ ጸጉር ቤት ለእኔ ወይ ጃው ጋር ወይስ ይባስን ገዛና ከዛ በኋላ ይሄን ገንዘብ ዝም ብሎ መሰብሰብ ማተም ማተም አንተ ሰራንታት ማተም ገንዘብ ማተም ቆይ ግን አንተ ብሩን ልጠይቅ ነው በዶላር ነው እንዴ በገንዘብ እና ታዲያ ይሄን ነገር ከየት መጥቶ ነው የምንገዛው አይገዛም እንዴ ከበይ ሁ በቂ ትምህርት ማስረጃ ያያለ የምትቀጥሩት በዘመድ ነው ለማን እኛ አዎ ባልሽ ስራ ቀጠረኝ ብሎ አይደለ በቅጥር ዘቦቹ ደብድቦ ያበር ታዲያ Steve, go. You, Steve. And the miskin da sara lekketar bal endezi meddebde balnebet. Si safer kemetash jemru mata mata bezi ok sitaregi and kan amtash netek. Anch kayu hullu neger ndaginyo mo misema. Na talafa mon no? Talafa idel. Abeba munch. ካላምን ሲንጠይቂያቸው ትክክለኛ ናምን አለ አመሰግናለሁ እነሱን ክፉ እንዳይመስሉ
دنگه کسرات چو سی بار روی متعلق چو سر آن دنگر لنجر تو پیاوس تلو چه مارک چگرال مکنیاتون ممن نورو بگاران آم بابی نه هندی منو اگر لبیانه به او کج مالت تا کبابلون دمی کمت مسایان ایلامون سمت آن دکن بارک تم تو چلش کبی ولی من تو شبر این هیچ زن ویدا وینی دننت گذب آبیستو من تراتی کبدن یکبدن کوتام آبیستو کبدن کبی من عترف نو هت هت دوست نودر هت هت دوست هت هت دنیا گبانو بکن لان نوابه به هند راجا به چوکی کوتالی نیدم ولی من رد شوکت عجله کاملا چاقلا به تارا کم سما یه چاقلا تلفن یه گذا تلفن لیش سما نیل رات سه تنها نسرا ما آنته اینی از سرام میجی هم میگی اندی این ناشی ما نیسرا اینی مسرای تو ما چما بیدم و مسرای تو چلو اینی نسرا ناش مسرات کرد تو یه بارش برو ناصر که ما بسیار کلاکی بودن چی؟ یه دو بلوط چودن بگیا تلفن لکیو سری ای کپلم. چی تو ازم برام می‌تونی؟ سری ای کپلم. دیش. سری ای کپلم نبینم اون تو. یه دو بلوط چودن بگیا تلفن لکیو سری ای کپلم. کپلم چی نش داف هوسه کرد چی؟ آن چی نش کپلم چی نش؟ منو آروم سو بره گذاشته شاید یه پرسن بی. بیتی نافکن، بیتی نافکن، از گمون، اینو کی تاگت کت کنی؟ که من عین از گیجوس نگه بانو، میسم میان نگر از کامو تو سکونی زگل، ها؟ هنچن نگو. من دش مار رگل بپ، من دنو مار رگل بپ، تایت هنال اندان نمر، تایت هنال اندال لک، تایت هنال لج، من دنو مار رگل بپ. من دم از فلگ، سومن، تلاش. سون راسون زمین یالش بالا بیش کنن دنیا سر کن زد زوده هنچن نگو سمی اونو نیا زمیر لش مکافلو میوسش آتی زمبل زمبل آتی آرام نفرگ نه مگه دلبی کمانم بالا انگار بارن آنتا بارن منو رات آلن از کل تمارت آلچ من دنو بدلو دادیت تو نیال مالت نم لی توش میچن لی توش میچن کار دفعی زنی آدرس میچن اون دیمی توش چه چه مدن تو نیال ارای واقعش بگاش اندای دکمش؟ باکش تیاد کبی، وقت نافکوت لیونی چلان کو. اینی هایگر واسلی تک امت چه میر نافکونی؟ لانچی یان کامن سلام مکین آوردش، بگرش میری نافکشان. مکین هم کوسی بزالت اینا در آدرلم. هنر بولی رو دیدش مکات کاره گیم نپر؟ من سفر نه سفر آل کسک کسش. زیبات ال کسک کش نور کونی آمان نگنجش من نپر. من علواتم لب اگو کلیون چلای تک نانیانو. هر وقتش تا سمتین؟ آتا فصل آدم زیلی؟ فاصل منم میاد اون اگری لام متی کاله بیم من نیم متی کاله بیم ایول آنی نیزه ایول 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 جن نی نیزه من اسوان آلاکم گیتام ما کسون واندم اینی ندارم تیم نمتن تیم فاصل آدانه کاله بیم منم میاد اون اگری لام من نیزه اینی یاد بکنم نه آنی نیزه اینی دیو آنی متی کبد کوی ترگاگی انشی آنی فاصل استان تزربل استرگاگی فاصل آدانه مال تان تنه پولیس تابی هلا تیجک سریم فلگ باک
አንቺ ግን እንደ ፖሊስ ይመጣ ዘማርሽ ሆነ ብቻ ትንሽ ጊዜ ሳያስፈልገኝ ይቀር። እኔ ግን አንቺን ቦና አላደርከው። ደሞ እናንተም አሳዘናችሁ። የኛን እስቲ ምናልባት ፋሲል አሳዘኖች ሊሆን ይችላል። ፋሲል ግን ምን አድርጎ ነው ፖሊሶች ወሰዱት? ምን አቀናት አለው? ቻሩ ግት ነጫ ምን? ቤቴን በደበቁ ምን አትላለች? ሃሎ ደስቴ ይሁን። እንደነገርኩ ትኬት ቆራጩ አንተ ሄድና የመኪናዬን ቁልፍ ስጪኝ ስትላት እሷ ትሰጣለች። ይኸውልሽ ዶክመንቱን ስጫት። አዎ አዎ ተደሳይ በቁጥጥር ስር ነው። ማን አንተ? ማን እንደሆንክ ታውቃላችሁ? ግን የህግ ባለሙያ ነሽ። መብትና ግዴታ ይላል። እሱን ታዲያ አይደለም ወይ? ራሱን የገደላት ራሱን የገደላት። ልቀቁኝ፣ የህግ ሰው ነኝ። ሞፎ እንዴ ሚስቲዮ አስብትል። እኔማ ፍርድ ቤት ሳጥን ውስጥ ያለው ነበር ይመስል። አይኗን ላይ ላይ ተክላል ተነቀል መስል እንዴ። እኔማ አረ እንደው ሻይ ቡና እንኳን ቢቀር ሙዚቃ ምናምን ይከፈትልን እልልሃለሁ። ይሄ ቡና ቤት አይደለም። እሺ ኧረ ሰይጣንያ ቡና ሸጥቲ ቡና ቤት በስንት ጣዕሙ። ሩዚ እኔ ግን አንቺ ባት ኖሪ ኖሮ ምን እንደሚወጠን እንጃ። ደሞ ለማት ምን ችግር አለው? የደሳ ለሚስት አለችና አይደል እንዴ? ሩዚ ለስኬትሽ። ስማ እኔ እኮ የህግ ባለሙያ ነኝ። የሆኑስ እንደሆነ የህግ ባለሙያ ህግ ሲጥስ በህግ አይጠየቅም ማለት ነው? መቼ ጣስኩኝ? ገንዘቡን ከሆነ ለሰራው ስራ የተከፈለን ክፍያ ነው። ገንዘቡ ትንሽ አልበዛም? ደግሞ በህጋዊ መንገድ ለሰሩት ስራ በእንደዚህ አይነት መልኩ ገንዘብ መቀበል የማይመስል ነገር ነው። እንደፈለኩ አድርጌ ብቀበለው እሱ አይደል ምርጫ ነው። በቃ አሁን ወይዘሮ አበባል የት እንዳደረሷቸው ይንገሩኝና ከዛ በኋላ ወደ ቀጣይ እርምጃችን እንሄድ። አበባን አላየዋትም። ሊገልጽ የተነበረው እኮ ታደለ ነው። ታደለ ገሎ ቀብሯታል። እርሶ በምን አወቁ? አውቃለሁ ነበር። የቤተሰቡ ጠበቃ እኮ ነኝ። እኔ ምለው ለምን ካርታ እንጮት? ካርታ? እሺ እንጮት። ግን በምን እንጮት አለ? ያው በጥፊ ነው። እሺ እኔ ሳሸንፍ ግን ሁለት ነው የምመታሽ። እኔስ? አንድ ነው። እንዴ ረብናሽ ከቤ ባባቷ ከበሮ ነው ቻለሽ? ማን ነው ተው ከፈለክሽ ልሽተው። በቃሽ ንጮታሽ።
ታዲያ ያውቁ ከነበረ ለምን ቀድሞ አልነገሩንም ነበር? መቼም የህግ ባለሙያ ተጣቀን መረጃዎች ምን ያህል ጠቃሚ እንደሆነ ያውቃል። ኮሽ ይሄ እኔ ጥፋት ይሁን እንለፈው ግን እንለፈው ገንዘብ መቀበሉን እንለፈው። ታደለ አጭበርብሮኛል አጭበርብሮኛል። ስማ አበባን የገደላት ታደለ ነው። ታደለ የገደለው ያጭበረበረው ማን እንደሆነ ይለያል። ጨረስኩ። ሰላም አይ አንተ እርግበት እንዴት ሲኝናቸው መስለት በተጨዋጮት አቻሩ ግድራች ነው ታናፍጫ እና ምላል ማን ቤቱ አደረስንበት ቤታችን አሩ የጮን ምን አገባት ደሞ ይደስ ጉሮሯቸው ልቆልፊው ሰምኛለሽ አጠገባቸው አልደርስም ብዬ ነው ፈርም የሚመጣው ግን አንደኛው ነገ አርብስ ተረጋጅ ታላለ ሰውዩ አይመጣም ስናንተ ካርታ እ ጻል ተከተሽ መጣና አንተ ካርታ ስልክ ሰደንች ማለ ታፈቀሽ ስጣት ላርግ እምጮ ላይ ስፒከር ላይ ሄሎፒ ምንድነው ባልጠፋ ገንዘብ ከፍለህ መገላገል ስትችል ቆይኔ እንዴ ማሰቃየት ምንድነው? አይዞሽ አሁን ዋናው ተይዟል እናቴ። ዋናው ተይዟል ምንድነው የምትቀልደው? ቴ ስማ ሄሎ ሰማኛለህ ተረት ተረት እናቁም እኛ ይላከውን ሰው የለም ያለዛ ላንተም ለኛ ማይጠቅም ነገርም ታሰራ አ ስማ ድፍን ሀገር በሬዲዮና በቴሌቪዥን የሰማውን ልትክት ሞክራል ወይስ ቴሌቪዥን የሌለበት ዋሻ ውስጥ ነው ያገታቸው? እ ጀነሚ ነው ሶይ ቲቪ ክፈት ሰው ይከኛ ይባሰ ነፍሰ በላ አፋይ ነገር ይቅርታ አበባ ከመሬት ተነስቼ አይደለም እንደዚህ ያልኩት። አሁን ለምሳሌ ላንድ ስራስ ከያጭ ሽጉጥ ምን ያረግለታል? ሽጉጥ አሁንና ድምጽ ማፈኛ ያለው ሽጉጥ እንዴ ነው በሱ ነው ማተም የሚያረገው? አንተ ሽጉጥ ያለው ይላካችሁኝ ሽጉጥ መሳሪያ እኔ ምን ታነኝ እንዴ? እኔ ምን ታነ ጥይት አይበሳኝም? ቆይ ቆይ ለስቲ ቆይ ቆይ በኋላ እንገናኛለን ባራ ንገናኛል ይመጫው ካናበሩት ዘዴ ገንዘቡን ለመቀበል ሲሉ እጅ ከፍንጅ መያዛቸው የደረሰን ሪፖርት ያመለክታል። ተጠርጣሪው ዘራባባንን ያልገደልኩ የገደላት አቶ ታደለ ነው ብለው እጃቸውን ቢጠቁሙ ፖሊስ ጠበቃችን ነው ድሮው አባዬ ያለም ጀምሮ የኛ ቤት ጠበቃ የነበረ ሰው ነው ያሶለት ያዘ የወይዘሮ አበባ አልገባኝም ምን እኔ ማርገባኝ እንድታብራራልኝ ትችላል? በምኑ ላብራራ ለኔ ማልገባኝ እናሽ ንገረኝ አስረዳኛ። ይሄ ሰው የከኛ ጋር መጥቶ አብሮን ካልሰራ ወይ ከኛ ጋር የሚሰራ ሰው ወጥቶ ከሱ ጋር በሌላ መንገድ ካልሰራ እኛ የጠየቅነው ገንዘብ በተዘዋዋሪ ሄዶ እንዴት ይጠይቅት ይያል ይችላል? እና ከሱ ጋር እንጠረጠርሽኝ እዚህ ተዳረስን ፋሲሌ ባደረብላችሁ ሌላ እንዴ ያረጋችሁ ወጣችሁ ምን ላይ አታውቁኝም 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 አንተ አታውቁኝ ባይገባችሁ ባይገባችሁ ድፍን አትከብ ተራዙ ማለት በታማኝነት ነው በታማኝነት እናንተ ነው ተረድሩኝ ያላችሁ ከደረጃ ወርጄ እናንተ ጋር ስለዋልኩኝ አስተኛ መንጃ ፍቃድ አለ ዝውል ሲጣጣው ሲከተታችሁ አንቺ ራስሽ አንቺ ራስሽ አንቺ ነህ ከበ ቀርታ የሆነ የተፈጠረ ስተት ያለ ይመስለኛል። ደሳለኝ እኔ ለገንዘብ አሳልፎ መስጠት ቢፈልግ እንኳን በእንደዚህ አይነት መልኩ ያደርጋዋል ብዬ ማመን እኔን ይከብደኛል። እናንተ ግን ማናችሁም ከታደለ ጋር ምንም አይነት ግንኙነት የላችሁ? አንቺ አንቺ እኔ አንቺ አታቂጭኝ ከታትፍሻል በጀ ያለሽው ይኸው አንተ ማጥሚ እንድትማ አፈርትሻል አንቺ ማርች አንጎራስ አንቺ
أبي ترقاقة إن أبي مياكو تاريكي لم أني يجن سرالة مكتر مسرابي تمالال لسنبل الناسو جن ملكون انكوان بارم باقوت سلازي دسالنين بناقينيو تلك ميستر ماوك منشل مسلنين أرى بس أنا ما يشيل غير جاتشين نستلش أيدا نستربيت ها جاتشين نستلش بارك تونو كمان ناقر مشلا من ما رجع أنتن كنزب يلا ما كنا برداجي توت كمان يا لو سرعت أيه بلان وتشون نال يا سرعت لو من دون نال أبي تسمعني يلا كعبان بس ناقر وروح على مفك فك مالت تلقي سارة ما يسكتلا كنزب كيلا من دون ما رجع ميشال كنزب بيجاني كمان أبان سويو مستجيز ولا ميل بيتقام استجاري من ما مالا كيلا من عبراتي دال أنا قرت سامي يلا عند مكارا رجاله بلا شوتي يعني سرعة فتوك متفاتها التنانس. أشوف من تام تأتش لانج. سافر روس إزارك وبيمك أسوق تجيني. أشوف عاد فتنا برمتا فعلا. أبا باقي. عندي جنزب سات تيجي تنكسرك شالش. أوعد عاد إلوكس لنا بير بورسينا لابتوبين زاو مكينة أستي يعني أوراد كود. إنكف إنكف نجا. سيرجني تعال بورس هات هوت عالج. ميقت مش ناتاك نور رفت بورس عزش وتشي. متى مسلا. ويقول. دمو لوين زي ليلا صرنا قتا. أبيت ميت كتشالا شو يا ساتون كل فين سات أشو تلالا. أنا أنت كنا نحن ما تحسبونا. هل بس من دانشي؟ من دو من تمسال دو. بس أنا متجاتو سات أتيني من دك زولو. بس آه من تناش. السما رجع فلق نوروك إنن بوليسية متى غزي هولم نجار يا بكالت نمبر. هل تسعى كهلش أمه؟ أنت بوليس قدم سيمات أعراسه عن بماغت كفتين عتب ببرار قال لي عالج كبي هاو بسوار قالج زافير هاو بسوار زمي بلعج بوليس متر زمالج تادي بد أمتنا يوم متى؟ مست لما تني أستوي مجابا ولا تنشلالة. سرعت تني أشم دمك قدم بلنا بارناتر. أهون سيجا وين؟ لكاب شيء مون بتنجزيس يا متشاشنا برا ولا تنا. anyways زمان يوم مالف دمو إن أنت سرعونا. أبا باتامرو ناتشو؟ فاو توك أشلندي. كابي أوك شاتشو؟ إن قال جاتشو ببارست أفهم موتور؟ أو. درونك أعلو نبرو لجاتشو كموتة بوالاقين ارجناونا هازم بات أمرك قواتشو لما ننيوم كن تاديك مقباتو بفيت مونا اللبت جيب موانا ينونا كن ليس نفلقش مانا بدم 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 كبي كبي
አይሽ ይሽ ከበ ልዩነት ይና ነጭ ነው አቋሉ ጃኩሉ ይባላል አይ አንቺ የፈረንጅ ፖፖ መስሎሻ አለማችን ነው ምን ከበን ያለማችን ነው አለማችን ነው ዘመድ ልቀይ መጣ መሰለ እንዴ ነው አንተ እያያታልፍም ሰላም መጣችሁ አዛሬ እስኪ እንደቀረብ ብዬልኝ ሻዋይ አንተ ብርቱካን ሰጣት እንዴ ሙዝ በላሽ አዎ እንኳን በላሽ ቢ ቢ አንቺ ቢ ተሳካ ስትሆይ ዛሬ ልዩነት ልዩነት ያው የሰማይና የምድር የሰማይና ምድር ሰማይ ማቅርብ ነው ሰማይ ቅርብ ነው ስትሞች ትይዛለሽ አለለሽ እዚህ መሽማት ይጅበት ማትኖርበት ምንድነው ይሁን ይሁን አባ እንዳለች መሰረት ይደን ይቅርታ አባ ይቅርታ ለወራይን ትንሽ አመር ከፈት አድርገን ስንገባለ ተንደድር በሩን ከፈት አድርግላለሁ አንዱ ቤት ጫቤት ዶሮ ማረቂያ ቡዳም ያፈሉበት ቤት ኮሎኒት ፎቁ ጥብ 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 ያልወተን በከበ መሪነት ከፈት ታደርጓለች ሲኒማ ቤት የሚያክል ሳሎን አቤት አደረሽ አቤት አደረሽ ፋሲሊ ወለል አደረሽ ትልቅ አደረ ሳሎን እንኳን አለ እሱ ላይ ዞር ስንል ሸታ ቤት ባንኩን እንዳለ መጠጥ ብቻ የይቀረ ምንድነው ኮማር የለም እንጂ ራሱን እንጃ ለመሸታ ቤት እሱን አይቼ እንደ ሞራል ዞኝ ጥብ ጥብ ያው ወደ ጀውጣላ አይ እንዶ አይደክማቸው ስትወጡና ስትወርዱ ነገር ያ አዛይ ይኖራቸው ነው የሚወጣና የሚወርድ ሰው ማይኖራቸዋል አቤት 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 ይሄ ፋሲሊ ከፈት ሳረግለ ፍሏ ከነዘ ዘንድሮ አንዱ ከፈት አረግልሃለሁ ስፖርት ቤት አንዱ ከፈት አረግልህ ጸሎት ቤት የሚቤት ሰል መረዳው ቢጸልዩስ አይሰማም ይሰማል ፋሲል ይሰማል ጸሎት ዛን ማድረስ ያ የቀረው ፖሊስ ጣቢያና ጥራ ጣቢያ ነው እሱ እንዴ ቢየሱን የሚያርከፈት ነው ክፍል አለ እንጂ እናገኛለን ይኖራል እሱ ካለ ደግሞ ምን አደከማችሁ ከኛ ከመቀኛ ጋር ምን አላፋችሁ ዘግት አድርጋችሁ ተደራጅታችሁ መገንጠ የኡረት ይልቅ አባባ ታምሩም ሳይደርሱባችሁ ወጣችሁ እኔ ምሎግ ያን ምን ያርገይቱስ ነጥም ያድርሽ ማግል ምን ያረጋል አረ ቤት ትልቅ ስለሆነ ሰውዬ ትንሽ መስሎት አይንጂ ሰውዬ ማ ትልቅ ናቸው አንቺ በዛ ቤት ስታይ ነጥም ነሽ ነጥም ነው የምታኪው ፋሲሊ ተረሳ ነገር አቤት ረሳው አንድ ከፈት አረግላለሁ አንደኛው ምኝታ ቤት አልደረስኩ አቤት አልጋ ብትፈልግ እዛ ብትል ብትፈልግ ወላ ላይ ብትወርዳት የፈለግ በመሰቅ እንደፈለግ ነው የምትል የሚመች ቤት እሱ አቤት ብራገት ነው ማግባት ነው ኮል ሙዛ ያገባ እዛ ቤት ያገባ ምን ችግር አለ አቢ ግን ይሄን ሁሉ ነገር ስታርሙ ማንንም ሰው አልደረሰባችሁ አስተውሽኝ ታይዞ መጥብን ጋጋ ብቻ የተጋባሽ አቢ ምን አባት ሞላ ተጣለ ነው የዚህ ሰዓት ወልናል አንቺ ግን ዝም ብለሽ ነሽ ግን በጣም አጋነንከው እቤቱ ይሄ ሁሉ ነገር አለ ለምን አላገን አንቺ ግን ጥሩ ውስጥሽ ንጹህ ነው ይኸውልህ ፋሲል
አንቺ ወንድ ፋሲሌ ማስለ ቤቱን ማናውራክ ቤቱማ ምን ተወርቶ ይቀራል ፋሲሌ አቢ እስና ረቢ ግዲል እኮ ለምን ያውልሽ ካፍ የፈራው ነው ጋላ የየ ነው ክፍላል የትኛው አክፉን ነው ስቃለ ፋሲሌ ሙት ቴሌቪዥናቸው ለነሱ ሪሞታቸው ነው ሪሞታቸው ቴሌቪዥኑ ፋሲሌ ታሪክ ራሱ እንደገና ያፒ አባት በዚህ መኪና ወጣቶቹን ትደም ነው ያፈሙበት አሁን ደግሞ ሳተናው ልጃቸው እንደዚህ ስስቄ ይችላል በተለይ እንደዚህ ነው በጣም ታምራለሽ ግን ቆይ አቢ ለምን ለዚች መኪና ነዳጅ ከመታወጣ እ? የፊት ግራ ማስነቀለ በፈርስ ለምን አታስጎትታት? መቀናቱ ነው? ያጣ ብዙ ይወራል እ? ቁምላሽ ሱቅ አከራታ? እንዴና ካትከል ተራታ ባረርክ ምን ይውጣል? ለምን ጥቁር ቀለም ተቀበል? የሬሳ መቀበል? ኧረ እባክህ የዘንድሮ ቀብር በቫን እኮ ነው። እሱ ድሮ ቀረ ወንድሜ። ድረስ መቼ ይለም ምን ይለ በዚህና በዚህ እግረኛ ነው? ማርሽ ባንድ ያስማም ነይድ ምን ነበር ያመኪና ከበይ ባን ባን ወይኔ እሱ መኪና ካልገዝሮት ማሬ ከበይ ሙቻለው ሙቻለው እኔ ዳገት እሺ መኪና ዳገት ሲሆን እኮ ምንድነው ያጠፋው ጥፋታ ተበላን በቃ ዝባሉ አፊ ምን ያልከው ነገር አለ ያጠፋው አላህ ነው ምን አጠፋው እሺ ነው ወንጀል ወንጀል አትልም ወንጀል ነው ምን ማለት ነው ምንም ሰማችሁ ምን አጠፋው ማድረግ ነው መጀመሪያ ምን ያፈቃል ወንጀል እየሰሩ ማደግ አይቻለም እና ያጠፉትን ያቃሉ ማን ምን እኛ ምን ማጠፋል ተሽከርካሪ ደንብ ተላልፈው ደንብ የተላለፈበትን መጥሪያ ይወስዳሉ። መጥሪያ? እሺ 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 ጌታ ይወስዳል። መጥሪያ ይወስዳል። በቃ እንደ ህግ ጥሰን የትና መልጣለን እኛ? እንደዛ ሆነ በደንብ አድርገው ጻፉት። ወግሮ ህግ ተጽፎ የት ፍቅር ዳሜ ምድረበቁ ባቃው ሁሉ ተረጋጋ ተረጋጋ የመኪና ፓርኪንግ ስላልከፈልኩ ነው ባለፈው ቅጣት ከበይ ከበይ ፋሲል አስተልኝ እኔ መቤት የአቶ ደሳለኝ ባለቤት ነው። አሁን ደሳለኝ የስራ ባልደረባይ ነው። ሷ የምታዩት ጻፊ ናት። ደሳለኝን ነጻ ማውጣት የሚችሉ አንዳንድ መረጃዎችን ይዘን ነበር ድርሶ የመጣ ነው። እንደው መልካም ፍቃዶት ከሆነ ገብተን ብንነጋገር ሽጉ እንደው ማቸም ጥሩ ሰዎች ወትመስሉኝም ይቅርታ አድርጉልኝና ሰው ሁሉ አጭበርባሪ የሆነ ተቸገርኩኩ ካላስቸገርኳችሁ የመስራ ቤት መታወቂያችሁን ታሳዩኝ ግድ የለም መታወቂያዬን ሳይሆን ራሴን አሳይሻለሁ ያኔ በደንብ ታውቂኛለሽ እንዴት እንዴት ራጋብ ይዘዋጽ አባቢ ድፍን ሀገር ሙሉ ስላንቹ አይደል እንደሚነጋገረው ደስ አለኝም ቢሆን መከራውን የሚበላው ባንቹ ጉዳይ እኮ ረጋቤ የሆነውን ሁሉ በኋላ አጫውትሻለሁ አሁን ግን አንቺ የምታውቂው ነገር ካለ ምንም ሳትደብቂ ንገሪኝ እስቲ እንግዲህ
ይገባሻል አባቤ። አንድ ከፈሷ የተጣላች መጣ ያኝ እሷ ነገር ለሷ እዚህ ነው ጅናል ሰጥቻት ነበር። እንዶኒ ምንም እንደሆነ አላወቅኩትም። ይሄ እኮ የኔና የታደለ የጋብቻውን ስምምነት ነው። ከጋብቻ በፊት ያለው የየግል ንብረታችን የየግል ሆኖ እንደሚቀር የተዋዋልንበት የውል ስምምነት ማለት ነው። ታዲያ ደስ አለኝ እዚህ ላይ ምንድን ነው? ይሄ ውል ሊኖር የሚገባው በእኔ በታደለና በደሳለኝ እጅ ላይ ብቻ ነው። ታውቂያለሽ፣ ደሳለኝ ደግሞ ከድሮም ጀምሮ የቤተሰባችን ጠበቃ ነው። ከሱ በላይ የምናምነው ሰው የለም። እዚህ ውል ላይም ብቸኛው እማኛችን እሱ ነው። ምናልባት ታደለ ይሄንን ውል መውሰድ የፈለገበት አንድ ሴራ አስቦ ሊሆን ይችላል። ምኑ ገብጋባ ነው? ባዶጁን ገብቶ በጆኑ እያሞልቶ ሊወጣ መስሎታል። እኛ እንጣለለታ ከቤ ሙጭነቴ ነው። ሌላ ብር አለም ሰርቪስ ቤት ሰጣይ ብኖር እድሜ ልኳን የእሷ ታዛዥ የመኖር ፍቅችን ነበር። እውነት ስለምንም አሳብ ሳላስብ እግሯን እያጠብኩም ቢሆን ስማ፣ እስካሁን አልገደላችሁትም እንዴ? እኔ እኮ ቆራጦች መስላችሁኝ ነበር። ነው ወይስ አስቀምጣችሁት ቀልቧት ነው? እሱ ጉዳያችን አይደለም። ከደሳለኝ የወሰድከው ሰነድ እጃችን ገብቷል። ሄሎ ሄሎ፣ ሰነዱን ማያሳችሁን በምንድን ነው የማረጋግጠው? እሱ አቃቢ ሕግ ሲጠራ ታውቀዋል። ኖ ኖ ጌታዬ፣ እንደሱም አታድርግ እባክህ ጌታዬ። ካሁን በኋላ ብትለሳለስ ማንም አያምንም። ከፈለግ ከፖሊስ ጋር መምጣት ትችላለህ። እኛ መስማማት ስንችል ባይሆን እሷን መጨረሻ ብታሳምሩልኝ። አልገባኝም። ብታስወግዱልኝ ማለት ነው። እኛ እንግዲህ ደም የምናፈስበት ግዳጅ ውስጥ አንገባም። ገንዘብ እንደከፈልክ ወረቀቱንም እሷንም እንሰጣለን። ከዛ እንደፈለግክ ማድረግ ትችላለህ። ለዚህ ደግሞ አመቺ ቦታ ልንተባበር እንችላለን። ግልጽ ነው? ገንዘቡን አዘጋጅና እደውልልሃለሁ። አይቻለሁ ባለበት መሳሪያ አውጣለሁ። እጅ መላጠላት ባንዴ ከቆም ወደኋላ ዙር። ወደፊት ወደኋላ፣ ወደፊት ወደፊት፣ ወደኋላ ሶስት እርምጃ ቆጥረህ ወደፊት ቆም። አበላሸው፣ ልባርክ፣ ከዞር ልባርክ፣ አበላሸው አበላሸው። መዞር ትችላለህ። ዙር፣ ወደ ኋላ ዙር። ቦርሳውን ጣል። ሰነዱ ውስጥኛ ቦርሳ ውስጥ ገዛው ስጣው። ኦኬ ሶስ ta
ፈረሱም ያው ሜዳውም ያው መልካም ኃጢአት አግብ አታደለ ተከባ ላትነቀነቅ መጥርቢያውን ጣል ተንበርከክ እጆደለ ለምንድን ነው መጣስ እኔ ኩላ ደነት መጣው ተባል ቤቷን በዝራባ በርግጥ አታደለ ለደንሽ ነው በፍጹም አዳኝ አዳኝ ሊሆን አይችልም ከፍቅር ይልቅ ደም የጠማው ነፍሰ ገዳይ ነው ፖሊስ ያዙልኝ ነው ያዙልኝ ያዙና ሰለ አንድ ዘመድ ኮንትሮባንድ ሲሰራ አገኙትና አስገቡት። ኮንትሮባንድ? ታደስ። ይገርማል። ታው ተባለ። ተው። እኔ ሮዛ እንኳን ላንተ ቀርቶ ለማንም ልምተርፍ ነኝ። የሆነ ገንዘብ ልስጥና ንግድ ቢጤ ጀምር አልኩት። አሻፈረኛ ነው። ገባታ? እንዴ ሲመቸኝ እየመጣው ሳህን እጥልለታለሁ። እሺ ጥዬ ሰላም። ወይ ታደስ እንደምን አለ? ደህና ነህ? አለን እግዚአብሔር። አለን አለን። ይኸውልህ የግል ተበዳይ ወይዘሮ አበባ በወንጀለኛ መቅጃ ሕግ ቁጥር ስነ ስርዓት 221 መሰረት ከተከሳሾች ጋር የታረቁ ስለሆነ ክሱ እንዲቋረጥ ይችላል ሲሉ ጠይቀዋል። ስለሆነም ወደ ፍርድ ቤት የሚያስገድደን ጉዳይ ስለሌለ በወንጀለኛ መቅጃ ሕግ ቁጥር 42 1 ሀ መሰረት ክሱ እንዲነሳ ተወስኗል። Thank you.
አንተ ምንድነው ሰዓቱን በእናችሁት እንዴ? ለበስናናት አንድ ምን ነው እንዴ? አግባለ እንዴ? ከባቡሽ ሙት ራስሽን አጣቂ ነው። ቤቢ በል። ኦ ቤቢ ቤቢ አንተ እርሜ ልክ እንትነጫነጫ እቺ ነጫ ቤቢ ቋለች። ለይ ቤቢ ግቢ። ምን ችግር አለ? ዳይፐር ልግዛልሽ ቤቢ። አቢ ደሙ ምንድን ነው? የሆነ አባንት ነው። እስቲ ሰምታ አምጣምጣ በእናትህ። በነገራችን ላይ አብዶ ማለት ይችላል እንዴ? እኔ ሰላም ማክራችሁ ዝም ብዬ ነው ላገኘው። እኔ ዋኛ ያለው እንዴ ወልሽ ጎርደሜ ቆልሽ ከሞተ ዶሮ ጋር ነው ዋኛ ያለው። ያውን ከጦስ ዶሮ ጋር ነው። ትበያችሁ